ነጭ አበባ መሰለኝ ድቁድቅ ነበረ ምግብ። እሱ ትንሽ ስንት ሺህ ብር የገዛሁትን ሶፋ 15,000 ብር ሽጬ ነው። ከዚህ በፊት ጆሲ ኤንድ ሃውስ የተለያዩ አርቲስቶች እንደዚህ የተጎዱና ማንም ሰው ዞር ብሎ የማያያቸው አርቲስቶችን በመዟዟር ነበር የሚጠይቀው። ነገር ግን ጄቲቪ ከተዘጋ በኋላ እሱም የለም፣ ሰዎቹንም የሚጠይቃቸውም ብዙ ሰው የለም። እናም በትላንትናው ባለፈው ፋሲካ ያው ቤቲ መኮንን ያው በበዓል ጥየቃ ሄደው የጠየቋት ቪዲዮ ተመልክቻለሁ። በጣም ነው ውስጤን የነካውና ስለዚህ ቪዲዮ አንዳንድ ነገር ለማለት እንዲሁም ይህ ቪዲዮ ያልደረሳችሁ ካላችሁ ቤቲ መኮንን ከዚህ በፊት አነጋግረኝ ባንተ ያምራል እያለች የምታዜም እንዲሁም የዘጠናዎቹ ኮከብ የሆነች በጣም ምርጥ አርቲስት ነበረች። እንዲሁም ካሁን በኋላም ወደ አርቱ ስራ ገብታ ጥሩ ስራ ትሰራለች ብዬ ተስፋ አድርጋለሁ። ያው ከልጅነቷ ጀምሮ የተካነና ብዙ እውቀት ያላት በመሆኗ አሁንም ወደ ጤናዋ ከተመለሰች ጥሩ ነገሮችን ለኛ ታቀርባለች ብዬ ተስፋ አድርጋለሁ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ዛሬ ስለ ቤቴልሔም መኮንን ማለት ነው፣ በዘጠናዎቹ ፈርጥ የነበረችው ምንድን ያጋጠማት ያለችበት ሁኔታ እሱን እንዳስሳለን ማለት ነው። ፕሮግራሙን ለመከታተል ያመቻችሁ ዘንድ ላይክ፣ ሼር እና ሰብስክራይብ በማድረግ አብራችሁኝ መልካም ቆይታ። በቤት ውስጥና በአካባቢ በሰፈሯም ቢሆን ቀና ብላ ሰውን የማታይና ራሷን ከራሷ ጋር የምታኖር በትምህርቷ ደግሞ ጎበዝ የሆነች በአርቱ ዙሪያም በአንድ ነጠላ ዜማ በመላው ኢትዮጵያ እውቅናን ያገኘች እናቷ ለማስታመም በጣም ቢቸግራቸው ከዚህ በፊት በውድ ዋጋ የገዛሁትን ሶፋ በ15,000 ብር ሸጨዋለሁ እሷን ለማሳከምና እሷን ለማገዝ ይረዳኝ ዘንድ በማለት ያወራሉ። ገዘውቱን ሰባ 15,000 ብር ሽጭ። ይህም የሚሆነው በዛ በጸበል ቦታ በመወስዳት ጊዜ እዛ የሚያስታምሟቸው ይደበድቧቸዋል፣ አልባሌም ነገር ይሏቸዋል። ስለዚህም ልጄን መልቀቅ አልፈለኩም። ከእሷ ጋር ሆኜ ጸበሉንም ጤና ጥበቃውንም ሆስፒታሉንም አዳርሻለሁ፣ ግን መላጣው ከልጄ ጋር እቤት ተቀመጥኩ። እኔ ግን አለቀኳትም ልጄን። አንድ ጊዜ መከፍሎ አትችል መምብይ ስንት ሺህ ብር የገዛሁትን ሶፋ 15,000 ብር ሽጭ። አንዳንዴ የእኛ በጤና መኖር ለእኛ ብቻ ሳይሆን ለቤተሰቦቻችንም በጣም ወሳኝ ነው። ቤተሰቦቻችን ሳይሳቀቁ እንዴት ወጣ እንዴት ገባ ሳይሉ ይኖራሉ። በተለይም እናቶች ውድሽም ጠላሽም ለእኔ ተይውና የሀገርን ስም ታስነሳ ልጅ ነበረች። ግን በሉኝ አላውቅም። ያው ትልቁ ወንድማቸው እና የቤተሰብ ያው መቼም ጎረቤቱ ምኑ ማየቱ የሚረዳሽ ነገር አለ። እናት ግን ከና እናት ፍቅር ግን አግኝቻለሁ። እግዚአብሔር ይመስገን ጎበዝም ሴት ናት። እናቴ እንዲያርጌ እናቴ እንዲያርጌ ነው የምትለው። እናቴን ፎቀላ ሰቅዬ እናቴን መኪና ገዝቼ ገዳማ ዙሬ ነበር የምትለው። ያው በመሀል እንዲህ ያለው እንቅፋት መጣ። በጣም ታመሜ ነበር 16 ዓመት ላይ
ያ ቪዲዮ ክሊፕ ከመውጣቱ በፊት በጣም ታምሜ ነበረ። ህዝብ ያሁኑ አነጋግረኝ ምናምን ትሉኛላችሁ። እዛ በጣም ታምሜ ነበር በፊት በጣም የአእምሮክም በጣም ታሜ ለህክምና ነው የገባሁት ይመስለኝ ነው። ስቱዲዮ ራሱ ለምን በድምፅሽ ውስጥ መታስተ ህክምናም ነው አንዳንዴ ነፃ ልጅ ማን ነው ከረሜላ እየሰጠሽ አንዳንድ ነገሮች እንደምትጠይቂው ይሄ ሜሎዲ የምትይው አንዳንዴ ፊልም ለህክምና ነው የምንገባው። ህክምና ነው ምንዋንም መቆጣጠር አይችልም ነበረ፣ ምክንያቱም የቅዝቃዜው ብዛት። አሁን እነዚህ ሰዎች አላቃቸውም ወሰዷት፣ ሐኪም ቤት ወሰዷት። ሲወስዷት ቀጣል ክኒን ባጥች ቀጣል። በቃ እኔን አሁን አትነገረኝም። ያው አንዳንድ ጊዜ እማዬ እንዲያድጊ ስላት እንጂ እንደ ድሮ ትተኛለች። ከዚህ ሐኪም ወዲህ ነው የተወች። በፊትማ እንዴት ተናግሪ ወዲያ ምግቡን አቅርቤላት እንድት ነው በዘጠናዎቹ ከነበሩ አርቲስቶች በአጠቃላይ በአሁኑ ሰዓት የሚገኙት የተወሰኑ ናቸው፣ በስኬት ደረጃ ማለት ነው። ከዚህ በፊት እንደምናውቀው ጌዲዮን የአእምሮ ችግር አጋጥሞት ወደ ጎዳና ወጥቶ ነበር። ጌቱ ማይሬም እንደዚሁ ብዙ የአእምሮ ችግሮችን አሳልፎ አሁን ትክክለኛ ጤንነት ላይ እንዳለ ይታወቃል ማለት ነው። ብዙዎቹ የሚሆኑት ነገር አይታወቅም። አንዳንዱ ይህ ሰው አይን ነው ይላል፣ አንዳንዱ ደግሞ መድኃኒት አብልቷቸው፣ አንዳንዱ ደግሞ ያው የሚጠቀሙት ነገር ነው ይላል። ይህን ሁሉ ደግሞ የሚያውቀው አንድ ፈጣሪ ብቻ ነው። እንዲቆጭ ብዬ ስላወራሁ ምክንያቱም የነበረኝ ጤናዬ በጣም በጣም ወርዶ ነበረ። ምን የሚሉት መድኃኒት ነው የሚሉት አላቅም መድኃኒት ነው የሚሉት በጣም በቃ መጨናነቅ በቃ በጣም ደግሞ ብቻ ከጊዜ በኋላ በአሁኑ ሰዓት የጤናዋ ሁኔታ አገግማ ነው ያለችው እና በጤናዋ ላይ በአሁኑ ሰዓት ብዙም የሚያስቸግራት ነገር የለም። ነገር ግን በኢኮኖሚ ጉዳይ ላይ በጣም ተጎሳቅሏል። ያላቸውን ሁሉ ለሷ ጤና ሲባል ሸጠው አራግፈዋል። ስለዚህም ቤተልሔም መኮንን መርዳት የምትፈልጉ ካላችሁ ራያ ሚዲያ ላይ ያለ ስልክ አለ፣ በዛ በመግባት ደውላችሁ እንድታገኟትና እንድታግዟት አሞራው መዝናኛ ይጣራል ማለት ነው። ሁላችንም የምንሆነውን ነገር አናውቅምና የተጎዳን ወገናችንን እናግዝ። መልካም ደህና ሁኑልኝ። ለእሷ ምህረትን ይስጥልን። መልካም ቆይታ።